ተወዳጅ ሚዲያና ኮሙኒኬሽን። አሁን ከዚህ ቀጥሎ የምጠራው ሰው ካሽሙልጌታ ወልደ ሚካኤል። በተለይ ደረጀ ኃይሌ ሁልጊዜ ስለ ካሽሙልጌታ ሲያወራ ሰማለሁና እኔ አንዴ ማስተዋውቀው አባቴ መድን ድርጅት ነበር የሚሰራውና የመድን ድርጅትን ማስተዋቂያ የሰራው ሁሌ አመሬ ላይ ያለሽ ካሽሙልጌታ ወልደ ሚካኤል የአጥቢያ ኮከብ የትመትና የማስተዋቂያ ስራ አክባክ እዛ ነው ማቀው ካሽሙልጌታ ሱዶ ሞስቲ መጥቶ አንድ 3 ደቂቃ ስለ ጌታችን ያለ ማርያም ትንሽ ነገር ያወራል። አትና ክብራን በእውነት እዝራን በዚህ አጋጣሚ ላመሰግን ወደዋለሁ። እዝራን እንግዲህ ማቀው ምናልባት ከ25 ዓመት በፊት እኛ አጥቢያ ኮከብና የህትመትና ማስታወቂያ ድርጅት የሚባለው በተለይ የጦቢያ መጽሔትና ጋዜጣ አሳታሚ ድርጅት እዛ በምሰራበት ወቅት ነበር። ያኔ ልጅ ነው እርግጥ፣ ያኔ ደግሞ እኔም ወጣት ነበርኩና ከዛን ጀምሮ የምንተዋወቅ ከ25 ዓመት በኋላ ነው አሁን ያየሁትና በጣም እዚህ መድረክ ላይ ስለጋበዝከኝ አመሰግናለሁ። መድረኩ ለእኔ ዛሬ ልዩ ነው። ምናልባት ህዝብ ላይ ቀርቤ ለመናገር የቻልኩት እርግጥ በአንዳንድ ሚዲያዎች ሰራ ቆይቻለሁም፣ በሬዲዮም በሌሎችም እስከ ቅርብ ጊዜ ድረስ። ነገር ግን በእንዲህ አይነት መድረክ የጥንት ወዳጆችን ጓደኞችን አግኝቼ የራሴን አስተያየት ለመስጠት ስላበቃኝ እግዚአብሔርን አመሰግናለሁ። በተለይ የጥንት ጓደኞችን ሚሊዮን ተረፈ እኔ ኢትዮጵያ ሬዲዮ በአንድ ወቅት ላይ ነው የተቀጠር ነው በአንድ ወቅት አብረን ያደግ ነው እና በአጋጣሚ ሆኖ ብዙ ፕሮግራሞችን አብረን ነበር የምንሰራው። ምናልባት የነበራችሁ ታስታውሳላችሁ፣ የአብዮት መድረክ የሚባል ፕሮግራም ነበረ በሬዲዮ የሚተላለፍ። ያኔ ሀማቾ ማሆጋኒ ነው የሚባል የሚበሉ እና ያኔ እንግዲህ ከባድ ጊዜ በነበረበት ጊዜ የልጅነት መንፈስ ስለነበረ ምንም ሳንሸበር ሳንጨነቅ አብዮቱን በመደገፍ ይህ በግልጽ ለመናገር አብዮቱን በመደገፍ የወጣትነት እድሜና ዘመን ላይ ስለነበር ሰርተናል ብዬ አስባለሁ። በእርግጥ ያኔ ምንድን ነው ስለ ሀገር አንድነት፣ ስለ ሀገር ፍቅር፣ ስለ ኢትዮጵያዊነት ነው የምንሰብከው የምንናገረው እና በዚህ አጋጣሚ ሚሊዮን እዚህ ላይ ስላገኘሁሽ በጣም ደስ ብሎኛል። ወደ ዋናው ቁም ነገር እንግዲህ ፍሬ ነገር ልመለስ። ስለ ጓድ ጌታቸው ኃይለ ማርያም ብዙዎቻችሁ እንደተናገራችሁ በአጋጣሚ ራቅ ያለ ቦታ እና ጓድ ኃይሉ ሄደን ስለነበረ መንገድ ስለተዘጋጋ ዘግይተን ስለደረስን ይቅርታ እንጠይቃለን እና ተናጋሪዎችን አላደመጥንም። ጓድ ታዬ በላቸው በሚናገርበት ሰዓት ነው የደረስነው እና የእሱን በከፊል አዳምቻለሁ። ስለዚህ ስለ ጌታቸው ኃይለ ማርያም ወይም ስለ ጓድ ጌታቸው ኃይለ ማርያም ወይም ደግሞ ስለ ጋዜጠኛ ጌታቸው ኃይለ ማርያም እናንተ የተጋባዥ ባለሙያዎች እንደገለጻችሁ ስለማውቅ ወይም ስለምረዳ ወደዚያ አልመለስም። ስለ ጌታቸው አንዳንድ ባህሪ በተለይ እኔ እንደ ታናሽ ወንድሙ ይወደኝ ነበር። እውነት ለመናገር እንደ ታናሽ ደግሞ ልጣላ ነበረ። ምክንያቱም እኔ ዜና ክፍል እሰራለሁ፣ ዜና አቀርባለሁ፣ ዜና አነባለሁ። ጌታቸው የዜና ክፍል ዋና ኃላፊ ስለነበረ እንግዲህ ከእሱ ጋር እሰራለሁ። እንደገና ደግሞ የፕሮግራሞች ዋና ክፍል ውስጥ ስለምሰራ እዛ ደግሞ የፕሮግራሞችን ስለምሰራ ሁለት ቦታ ነበር የምሰራው፣ ዜናም ፕሮግራሞችም። ያው ሚሊዮን ታውቂያለሽ፣ በእኛ ጊዜ የተለያዩ ፕሮግራሞችን ነው የምንሰራው። ለምሳሌ ሌሊት 11 ሰዓት ነው የምንገባው። 11 ሰዓት እንገባለን እስከ ምሽቱ 5 ሰዓት እና 6 ሰዓት ድረስ። ያኔ በመጀመሪያ አካባቢ ሚሊዮን ታስታውሳለች፣ ጣቢያው የሚዘጋው 6 ሰዓት ነበር፣ ከሌሊቱ ግማሽ ሌሊት ላይ እና ሌሊት ወጥተን ሌሊት ነው የምንገባው። እንደገና ጠዋት ይመጣና ሰርቪስ 11 ሰዓት ደግሞ እንወጣለን፣ ዜና እንሰራለን፣ ዜና እናቀርባለን። ከዚያ ደግሞ ወደ ተለያዩ ፕሮግራሞች ዝግጅት ነው የምንገባው እና 24 ሰዓት ቤታችንም አናቅ፣ ቤተሰቦቻችንም የምንጠይቅበት ጊዜም አልነበረም። ወላጆቻችንን ለማየት እንግዲህ የልጅነት ጊዜ ስለነበረ ማወራው 3 ወር ማናይበት ጊዜ ነበረ ያኔ ወቅቱ አስቸጋሪ ስለነበረ። ከዛ በኋላ እንግዲህ ጌታቸው ኃይለ ማርያም ያው ከብስራተ ወንጌል ሬዲዮ ጣቢያ ልጆች ተማሪዎች የሆነን ስለምናውቀውም በድምፁም በአነባበቡም ሁሉ እናውቀው ነበረም። ከዛ ወደ ኢትዮጵያ ቴሌቪዥን ከመጣም በኋላ እናውቀዋለን። ከዛ ወደ ኢትዮጵያ ሬዲዮ ነው
እኔና ኃይል ወልደ ጻድቅ ሚሊዮን ወደ ነበርንበት ወደ ዜናና መዋለ ዜና ዋና ክፍል ኃላፊነት መጥቶ በተለይ በስራ ባህሪያችን ወይ በስራ ጸባዩ ተዋውቀን አብረን እንሰራ ይቻልንና ከዛ በኋላ ነው ስለ ጌታቸው መናገር የሚችለው። ጌታቸው በሙያውን ያው ጓዶች ተናግረውታል፣ አልደግመውም ብያለሁ። የግል ባህሪውን ግን ልንገራችሁ። ጌታቸው ብቸኝነት ያጠቀዋል። ብቸኝነት ነው በአብዛኛው ከሰው ጋር ከማይመስለት ሰዎች ጋር አይገናኝም፣ አይነጋገርም፣ አይዝናናም። ነገር ግን እሱ የሚወዳቸው ሰዎች ጋር ግን መዝናናት ይወዳል። ያ እኔ እንኳን ባልፈልገው ራሱ መጥቶ ቢሮ ድረስ መጥቶ አንኳክቶ ናውጣ ቡና እንጠጣ ይላል። እንዲያውም የሚወዳቸውን ሰዎች ቃሉ ጸያፍ ሊሆን ይችላል፣ ግን ይለው የነበረ ነው። የሚወደውን ሰው ምንድን የሚለው ብስብስ ና ነው የሚለው። ይህ ቃል የተለመደ ነበር የጌታቸው። ታየም ያውቀዋል ይህንን ምንም ታውቀዋቸል። እና እንዲህ አይነት ነው በቃ ለሚወደው ሰው የሚናገረው ነውጣ። አሁን ያልኩት ቃል ነው የሚናገረው። እና በጣም ከሚወዳቸው ሰዎች ጋር የነበረው ቅርርብ መዝናናት ያ ነው። እንግዲህ የስራ ጸባዩና ስለ ስራው ስለ ሙያው ብዙዎች ስለተናገራቸው አልነግራችሁም ብዬ ነው። ጌታቸው እኔን በጣም ይወደኝ ነበር። እውነት ለመናገር በ74 ዓመተ ምህረት ይመስለኛል አንድ ውጭ አገር ውስጥ ነው ለስራ ጉብኝት ስንወጣ፣ ያኔ ያው ከቤተሰብ ጋር ከወላጆች ጋር ስለምኖር ስለ ራሴ ግድ የለኝም፣ ሻንጣ እንኳን ልብስ የሚይዝበት አልነበረኝም። የቤቱ ወስዶኝ የልብስ መያዣ ቦርሳ ሰጠኝ። ያ ቦርሳ እስካሁን ድረስ አለ፣ እስካሁን ድረስ አለ። እንደውም ልጄ ያለች ዩኒቨርሲቲ ተማሪ ነች። እሷ አንዳንዴ አንዳንድ ለጉብኝት ምናምን ስትወጣ ይዛው ትሄዳለች። ቢጫ እንትን ነው፣ እስካሁን በክብር ተቀምጦ ያለ ነው። እና ያንን ለእኔ ነው የሰጠው እንጂ ለማንም አያደርግም፣ አይሰጥም። ለሚወደው ሰው የፈለገው ነገር ይሆናል። ገደል ብትገባ አብሮ ይገባል ጌታቸው። ስለዚህ ጌታቸው ከሰው ጋር ተግባቢ ነው፣ ግን ከብዙ ሰው ጋር ደግሞ ግንኙነት መፍጠር ወይም መገናኘት አይወድም ነበር። ብቸኝነት ያጠቃው ነበረ። እና እንግዲህ ቅድም በ1983 ዓ.ም 52 ጋዜጠኞች ስለ ሀገር አንድነት፣ ስለ ኢትዮጵያዊነት፣ ስለ ብሔራዊነት የሚያወሩ ጋዜጠኞችን 52 ጋዜጠኞች በሀገር ውስጥም በውጭም ሙያዊ ትምህርት የቀሰሙ ታላላቅ ሰዎችን የተባረሩበት ወቅት ነበርና በሙሉ ተጠራርጎ ነው የወጣው ማለት ነው። እንግዲህ በዛን ጊዜ 52 ጋዜጠኛ ከአንድ ብዙ የሙያው ባለቤቶች በሌሉበት ሀገር 52 ጋዜጠኞችን ጠራርጎ ማውጣት ከባድ ነው። ለማንኛውም በዛን ጊዜ ነው ከኛ ጋር አብሮ ጌታቸው የወጣው። ጌታቸው እንግዲህ እንዳልኩት ከሰው ጋር ብዙ ቅርርብ ስላልነበረው ስለማይቀርብ ነው እንጂ ሌሎች ሳይፈልጉት ቀርተው አይደለም። እኛ ወጣትነትም ስሜት ስለነበር አንዳንድ የማስታወቂያዎችን ስራ በግል እየሰራን ባለበት ጊዜ ጌታቸው ግን ቤቱ ቁጭ ብሎ ነበረ። አሁን እኔና ኃይሉ ወይም ጓድ ኃይሉ ወልደ ጻድቅ አንዳንድ የማስታወቂያዎችን ስራ እንሰራ ስለነበረም ከጓድ ውብሸት ወርቅ አለማው ጓድ እያልኩት እኔ በወቅቱ በነበረው ነው የምጠራው። ጓድ የሚለው ስም እንደውም አሁን ቢኖር ደስ ይለኛል፣ ቀላል ነው፣ ለሴቱም ለወጣቱም ለወንዶችም እኩል የሚያገለግል ስለሆነ። አቶ፣ ወይዘሮ፣ ጋሼ፣ ወይዘሪት፣ አባባ ምናምን ከማለት ትልቁ ነው። ከህፃን እስከ ላይ ጓድ ብንል ቀላል ይሆን ነበር ግን እና እኔና ኃይሉ ስንሰራ ጌታቸው ግን ቤቱ ቁጭ ብሎ ነበር ለብዙ ወራት። አሁን እኔና ኃይሉ አክፓክ ጦቢያ ሲመሰረት ወደዚያ ስንለቅ ጓድ ጋሹ ብሸት የለውም፣ እኛ የሚተካ ባለሙያ ስላልነበረም ጌታቸው ለምንድን ነው ውሸት ጋር ማትሰራው ስንለው እንትን የለውም ብዙ ፍላጎትም አልነበረውም። ጎትጉተን ለጋሹ ብሸት ወርቅ አለማው ነግረን ጌታቸው ኃይለማርያም ያው ጓደኛው ነው ማለት ነው እና ለምንድን ነው እሱን ማታሰራው? እኛ በቃ ሌላ የራሳችን ድርጅትን ስላቋቋምን ወደዛ ስለምንሄድ ጌታቸውን አስገባዋል። ከዛ ገብቶ ጥሩ ስራ ሰርቷል። እውነት ለመናገር አንበሳ ማስታወቂያ ድርጅት
እሱ ከገባ በኋላ የማስታወቂያ ስራዎች በብዛት በተለየ መልኩ በዘመናዊነት እንዲሰሩ አድርጎ ብዙ ተወዳጅነት ያተረፉ ማስታወቂያዎች እንደሰራ አስታውቃለሁ። ከዛ በኋላ በአጋጣሚ በድንገት ነው እንግዲህ ጌታቸው የሞተው። እንደሰማ ነው አብረን ነበር የምንውለው። ብዙ ጊዜ ቡና የምንጠጣው ሻይ የምንጠጣው አብረን ስለነበረም የኮሶ መድኃኒት ነው የወሰደው። የኮሶ መድኃኒት ነበር የወሰደው እና ይታመማል። ከዛ ለጋህር አካባቢ አንድ ክሊኒክ ነበረ፣ እዛ ይመጣል። ከመጣ በኋላ እዛ ወዴት ይልኩታል? ወደ ዘውዲቱ ሆስፒታል ይልኩታል። በጣም የሚያሳዝነው ዘውዲቱ ሆስፒታል ዶክተሮቹ ወይም ሐኪሞቹ ወዲያው ሕክምና መስጠት ሲገባቸው አልጋም የለም ሐኪሞችም የለም በማለት እንትን ላይ ቤንች ላይ ሁለት ሰዓት ነው የተኛው። ሁለት ሰዓት ተኝቶ የሚያክማቶ እዛው ነው ህይወቱ ያለፈው። በጣም ያሳዝናል። ይሄ በአንድ ሀገር በአንድ የታወቀ ጋዜጠኛ ላይ እንደ ክብርና እንትን ያለ መስጠት በጣም ያሳዝን ነው። እና እንደዛ ነው አሟሟቱ። ማይሞት ሰው ነው የሞተው ጌታቸው። ብዙ መስራት የሚችል ሰው የነበረም ብዙ አገልግሎት ማበርከት ይችል የነበረ ሰው ባልባሌ ሁኔታ እንደዛ ህይወቱ አልፏል። እና በጣም ያሳዝናል። ስለ ጌታቸው ለሙያው እንግዲህ ማንም የሚያውቀው ነው። ኢትዮጵያ ውስጥ ከነበሩ ታላላቅ ጋዜጠኞች መካከል አንዱና እውቅ የነበረ ሰው ነው። በድምፁም በዜና አቀራረቡም በሁሉም ያው ብዙዎቻችሁ ነባር ሰዎች ታውቁታላችሁ፣ ብዙ አልልም። እና በእውነቱ እዝራ ላመሰግን እወዳለሁ። እኔ በበኩሌ ጌታቸው ኃይለማርያምን የሚያክል ሰው 30 ዓመት ሙሉ የሚያስታውሰው አቶ በአንተ አማካይነት ይህ ዝግጅት ተዘጋጅቶ ብዙ ወዳጆቹና አድናቂዎቹ እዚህ ተገኝተው የእሱን መታሰቢያ እንዲያከብሩ ስላደረግ በእንግዶቹ ፊት አመሰግናለሁ። ከዚህ የበለጠ ልል አልችልም፣ ምክንያቱም ብዙዎቻችሁ ስለተነገራችሁ። አመሰግናለሁ። አንዴ ጋሽ ሙሉጌታ በፕሮግራም ክፍል ሀል ነበር ካ ያኔ ነበረ አራጅ ደስ ነገር እኔ እና ሚሊዮን እንግዲህ ከተራ ጋዜጠኝነት ነው የሚባለው ወይም ከመጀማሪ ጋዜጠኝነት ጀምሮ ነው የሰራሉ እና እንግዲህ መጨረሻ የተለያዩ እንግዲህ ከፕሮግራም አዘጋጅነት እና ከዜና አቅራቢነት አዘጋጅነት ውጭ የመጨረሻ የነበረ የአማርኛ ክፍል ዳይሬክተር ነበርኩ እንግዲህ በ1983 ዓመተ ምህረት እንግዲህ ከስራው እስከተባረርን ድረስ የአማርኛ ክፍል ኃላፊ ነበርኩ። አቶ ኃይሉ ደግሞ የፕሮግራሞች ዋና ክፍል ኃላፊ ነበር። እንግዲህ እግረ መንገዱን ከጋበዝከው እዚህ ይመጣል ይናገራል። አመሰግናለሁ። ተወዳጅ ሚዲያና ኮሚኒኬሽን ከስሙ ኦዲዮ ቡክስ አፕሊኬሽንና ከሌሎችም በቀረበለት ጥያቄ መጽሐፍትን በድምፅ ይዞ መጣ። የህይወት ተፈራ፣ ማማ በሰማይና ምንትዋሌ፣ የአዳም ረታ ማህሌት፣ የገስ ተጫኔ ነበር። በአፋን ኦሮሞ የቀረበው የኢሳያስ ወርዶፋ ሀዊ ልቦለድና ሌሎችንም አቅርበንላችኋል። መጽሐፍቱን በስሙ ኦዲዮ ቡክስ አፕሊኬሽን ያገኙታል። ለሀገር ውለታ የዋሉ የታላላቅ ግለሰቦችን ግለ ታሪክ የሀገር ውስጥና የባህር ማዶ መጽሐፎችን ጥራት ባለው ስቱዲዮ ቀርጸን በድምፅ እናዘጋጃለን። ተወዳጅ ሚዲያና ኮሚኒኬሽን በዓለም አቀፍ ደረጃ ከኤደንብራ ዩኒቨርሲቲና ከሌሎችም ዓለም አቀፍ ተቋማት ጋር በመተባበር ትምህርት ነክ የሆኑ ዶክመንተሪዎችን እንሰራለን። ዕውቀትን ለትውልድ ለማስተላለፍም እንጥራለን። ሥራዎቻችን በአማርኛ፣ በኦሮምኛ፣ በትግርኛ፣ በአፋርኛ፣ በእንግሊዝኛና በሌሎችም ቋንቋዎች ይዘጋጃሉ። እስከ ዛሬ በሲዲ ከሠራናቸው የአርባ ግለሰቦች ታሪክ ውስጥ የጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የልጅ እንዳልካቸው መኮንን፣ የፕሮፌሰር ሪቻርድ ፓንክረስት፣ የጄኔራል ጃገማ ኬሎ፣ የንጉሥ ሚኒሊክ፣ የእቴጌ ጣይቱና የሌሎችንም ሰርተን አስመርቀናል። ታሪኮን መጻፍ ፈልገው ጊዜ አጠሮ አይጨነቁ። ከእርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጻፍ ቢፈልጉ በድምፅ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምፅና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሚኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም ዕውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ እጅጉ። ተወዳጅ ሚዲያና ኮሚኒኬሽን። ለበለጠ መረጃ በ0976 17 74 74 ወይንም በ0954
011 15 67 56 ይደውሉ። ተወዳጅ ሚዲያና ኮሙኒኬሽን